Making my friends say Amharic words. Stop. Okay. Okay. So they're gonna say Andinya. Andinya. Say that again. Andinya. Yeah, we talked around twice actually. Tifer. Tifer? Tifer. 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 Fair enough, fair enough. Are you doing it? Oh, what is. Okay, say it's Agur. Did I say Agur? Yeah, we did that before. Yeah. Okay, what else? Warakat. Warakat. That was good. That was close. Yours, the first one was close, okay? Okay. Say, Charlie. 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 Why? She's laughing. She's about to shove a pencil on her. Mama, I need to cry. Suffer good, suffer a half. No, what? Call at a cry, why no? Shuman, mano. Call at a cry, mono. Shuporina. Shamona, Okay, well, that's you. But on the other hand, me? Oh, I'm gonna turn up. Your body want control. Stay not shun the fetch. And get kind of a car. Cause it feel like what edge. And I put out a boo. That I put out to get. And I'm gonna do my shirt. And she's also good. Yeah, I will. What is he good? Baby brother, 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 brother. Roski, one. Achi, fish, nasha. Ruisfa. ትንሽ የሆነች ነገር አጋጠመችኝ እና ዮሐንስ አላ የድል ወንድም እሱ ቤቢ ማያውቀው መፍትሄ የለም ብሎኝ አንተጋክሸን አልኩ። ችግር ካለ ቤቢ ያለ ነው፣ ምንም ችግር የለም። ምንድን ነው ለቤቢሻች ጠጠር ያለች ነገር ናት። ምን መሰለሽ፣ የሆነች ልጅ አለች፣ በቃ የሌለ ልቢ ውስጥ እንደሚዳንቆ የምትፈነጥዝ ማለት ነው። ተንፍሶ ተንፍሶ ይውጣል እና በቃ ችልነን ምናምን የሆነ ቀን እያወራን ምናምን ነገር ይሆናላ። ፍሬንድ ዞን ውስጥ ነኝ አይደለሁም የሚለውን ለማ ቼክ ለማድረግ ዝም ብዬ የሆነ ጥያቄዎች ስጠይቃት፣ አንተ ማለት ለልጆቼ አጎት ነህ አለች። ወይ ለዚህ መፍትሄ የለውም። ኧረ ይሄ መፍትሄ የለውም። ወይ መፍትሄ እሱ ጋር አለ ብሎኛል። እንደ የምትጠውት እንደ አንተ የወይ ፕሬዘንት ነው፣ ወንድሜ ነህ አንተ እኮ ገና የወደፊት አጎት ነህ። ኧረ ይሄ መፍትሄ የለውም። አይመጣም የዚህ መፍትሄ። አረማሚ ምንድን ነው? ልጨርሻት ነው እንዴ? ይህ ምንድን ነው? የፍስኩን አልነካው እኮ የጾሙን ነው እንጂ። እኔ ስለ ራሴ ማውራት አልወድም፣ ግን ይሄ ሰዓት ማለት ነው ቬጋስ ላይ በጣም ውድ ነው የሚገዙት። እኔ ግን ዋጋ ነው የሚነግራቸው። ስለ ራሴ ማውራት አልወድም። ናው ሉክ አት ዚስ ዌርስ ዘ ትራይል ዳንስ ፎር አውሎስ እንደነ ሰላም አንተ አልኩ እንግዲህ ችግር ነው። ሰላም ነው? ሁሉ ሰላም ነው። እሺ ጳውሎስ ምንድነው የምትሰራው? እኔ በአዋጅ ቁጥር 1208 2012 የተቋቋመ የኢትዮጵያ ወንጌል አማኞች ካውንስል ከስራ አስፈጻሚዎች አንዱ፣ የኢትዮጵያ አባ ቪዥነሪ አብያተ ክርስቲያናት ፕሬዝዳንትና
የሰቨን ስፒሪት ቲቪ መንፈሳዊ ቻናል የተለኮለ ትውልድ ቤተክርስቲያን ባለራይና መስራች በሆነው ባህሪያው ዘላለም ጌታቸው የሚመራ የጎስፕል ዲፓርትመንት አለ። እዛ የወንጌል አገልጋይ ነኝ። አገላለጽ ቀይሪ አውስ ጠየቀ አንተ ስታይል ማለት ነው። ማነስ ምስል እኔ ነፃነት ወርቅ ነባላለሁ ፖሊስ ሆስፒታል ተወልጄ ኡራኤል ኖሬ ከኡራኤል ምስራቅ አጠቃላይ ከዛ ከምስራቅ ወደ ምስራቅ ከዛ በኋላ አሁን እዚህ እንደምታ አዋጅ ነው ሌለው አይ ፖሊስ ሆስፒታል በምን አዋጅ ነው የተቋቋመው? ውስጥ አባቲ ጠጋቢ ምናን አልኩ አሲስተን ከዛው ላይ ኩስትር ብላ ስታይ እንዴ የት ነው መታቂ ምን ነው አየሽ ምናምሳት እንዴ ገላን ኮንዶሚኒየም የጠፋውን ጻ አይደለ እንዴ አለች። ተናደድኩ ጠጋ ጠጋ አልኩና ነቀልኩላት። አባቲ ደሞ ጃ ነቀለ ብለ ሂድና ንቀል እሺ። ራውን በርጭን የመጣሁት ለምን ማበረው እሷ ቤት አትብላ ተባልክ? አረ እውነቴ ነው እንደዛ አይደለም አሁን ጠግቤ ስለመጣሁ ነው። ቆንጆ ምግብ የሰራሁት ተበላለ። አረ ማዘር ስለጠገብኩ ነው እውነት ጠግቤ ነው ተበላለ። ምን ችግር አለው ቆንጆ ነው አሁን ላምጣልህ። እሺ በቃ ካሉ ምን አረጋለሁ ትንሽ ልብላ። አሁን ነው ብልጭ የመጣሁት በቀኝ እንደሱ ነው እንጂ የሚባለው ልጅ አስደነግጥከኝ እኮ። አዴ ወንድም አለ እንዴ ናተ ናግባ እና ቤቴ እንዲታያት በጣም ያምራል። አተ ተለውጣል እንዴ ቁጭ በል እንጂ። ለምን ሶፋ ላይ ቁጭ አትልም? አይ ይሄ ይመቻል። እና ህይወት እንዴት ናት? ያው ጥሩ ነው ምንም አይልም። ያው አንዳንዴ ችግር ያስቸግረናል። ያው ኑሮ ይከፋል ታውቃለህ እንደምታስበው አይደለም ግን ያው በጣም ፒስ ነው። አንተ ሽንት ቤት አለ እንዴ? አዎ አለልህ። የሆነ በሽተኛ ነው እንዴ? እንደፈረደብን ጆሮአችን ላይ ዝለሏ። ሄሎ ሄሎ የኔ ፍቅር ጫግጥ ቤት አይመጣም። ዶሳስ ካኔ ኒናሽ ካታ ምን ሽ ነው ብላ ኮይከ ጠልከ በእከ አረባ ህዝብናደ እንደ ወረርሽልና አልቀብ እኮ ነው። ዶሳስ ካኔ ኒናሽ ካታ ጊዜን አታጥፋ። ሌላ ስራ ካለ እሱ ላይ በደንብ አተኩር። ለራስ ለስሜት ቤት ውስጥ አንጎራጉር። አፍሪካን ቀኝ ግዛ ግርጥራ ሱዳን ሞከርነኛ ሞከርነ አሎን አለነ ምን እናርግኛ። ተማሪዎች አሳ በምንድነው ይተነፈሰው? በስንጥብ። ተማሪዎች አሳ ነባሪ በምንድነው ይተነፈሰው? በትልቅ ስንጥብ። ተማሪዎች መንግስት በምንድነው ይተነፈሰው? በህዝብ። ተማሪዎች ህዝብ በምንድነው ይተነፈሰው? በተፍተፍ። ተማሪዎች ደቦች በምንድነው ይተነፈሱት? በቹንክ። ተማሪዎች ቹንክ ምንድነው? ያንተ ደሙስ ሙስ ወሴ አ ወሴ ወሴ ና ወሴ ዲቻ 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 ወለ ዲቻ Yeah.